ሳውዲ አረቢያ ሁለት ኢትዮጵያውያን የሞት ቅጣት እንደሚያሰጋቸው ቤተሰቦቻቸው ጥሪ አቀረቡ። ኢትዮጵያኑ ጀማልና ሐሰን ሳውዲ አረቢያ እስር ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ከኔ ጋር የበዛ ሰላም ከእናንተን ጋር ብዝት ዝት ይበልልኝ። እንግዲህ ዛሬም በሚያሳዝን ቪዲዮ መጥቻለሁ ማለት ነው። እባካችሁን ሼር ላይክ እያደረጋችሁ ዛሬም በሳውዲ አረቢያ እስር ቤት ለ13 ዓመት የታሰሩ ሁለት ወንድሞቻችን ወይም ሁለት ወገኖቻችን አሉ። በነገ ዕለት የሞት ፍርድ እንደተፈረደባቸው ነው እየተሰማ ያለው። እባካችሁን ታደጓቸው። ሼር ላይክ እያደረጋችሁ እንታደጋቸው ማለት ነው። በተለይ ትላልቅ ሚዲያ የሆናችሁ እባካችሁን ሼር እያደረጋችሁ ከሞት ታደጓቸው። ከፈጣሪ በታይ እኛን እናያለን። ሳውዲ አረቢያ ሁለት ኢትዮጵያውያን የሞት ቅጣት እንደሚያሰጋቸው ቤተሰቦቻቸው ጥሪ አቀረቡ። ኢትዮጵያኑ ጀማልና ሐሰን ሳውዲ አረቢያ እስር ቤት ከገቡ 13 ዓመት ያለፋቸው ሲሆን ወጣቶቹ በነፍስ ማጥፋት ወንጀል ተከሰው የሞት ፍርድ ተበይኖባቸዋል። የወጣቶቹ ቤተሰቦች እንደሚሉት ከሆነ ወጣቶቹ ወንጀሉን እንዳልፈጸሙና ይግባኝ ካልተባለ ፍርዱ ተግባራዊ ሊሆን የቀረው የአንድ ወር ያህል ጊዜ ነው በማለት አፋጣኝ ትብብር እንዲደረግላቸው ጥሪ አድርገዋል። የወጣቶችን ቤተሰቦች በማናገር ዲደብሊው ይፋ እንዳደረገው ሁለቱ ኢትዮጵያውያን ወጣቶች ጀማልና ሐሰን ከ13 ዓመታት በፊት ፖሊስ በደረሰው ጥቆማ ጀማልና ሐሰን አብረው ይኖሩ የነበረበት ቤት ሲገባ ሪያድ ከተማ የቀን ስራ ሰርቶ የተኛበት ቤት ነበር። ከሱ ጓደኛ ጋር የተጣላ አንድ አበሻ ነበር። እሱም ለፖሊስ ጥቆማ ልኮ ይሰክራሉ፣ ይደባደባሉ ብሎ አስያዛቸው የሚሉት ከተጎጂዎቹ አንዱ የሐሰን እህት አለም ወርቅ ሐሰን እንደሚሉት ፖሊሶቹም ያልሞተ ሰው አስተኝተው መሞቻ ሰጥተው የምትመቱት አስመስሉ ብለው ዱላ ሰጥተው በቪዲዮ ቀርጸው እስር ቤት አስገቧቸው በማለት ጀማልና ሐሰን ለረጅም ጊዜ ጨለማ ቦታ ታስረው ከቆዩ በኋላ ፍርድ ቤት ቀርበው እንደነበርና የማያውቁት ወረቀት ላይ የጣት አሻራቸውን እንዲያኖሩ ተገደው እንደነበር የሐሰን ታላቅ እህት አለም ወርቅ እንደሚናገሩ ይኸው ዘገባ ይጠቅሳል። የቀን ስራ እየሰሩ ይተኛሉ ማለት ነው ከአንድ ላይ እና ከተኙበት ነው የተያዙት እነዚህ ልጅ ያጋጣሚ ስራ ውለው መጥተው ማለት ነው ወስደው ሲዘጓቸው ያው እንደሚያዘው ሰው የተያዙ ነው የመሰላቸው መጀመሪያ ላይ ማለት ነው። በኋላ ላይ ነው እየደበደቧቸው ሰው ገላቸዋን እየተባሉ ሲደበደቡ እኛ አልገደልንም ምን አድርገን ነው እያሉ እንትን ሲሉ እኛ ወይት ከተኛንበት አይደል እንዲታዝን ወይት ሰው አግኝተን ወይት ገለን ነው ሲሉ የሆነ ነፍሱ አስተኝተው እናደብድብ እያሉ እያስተወኑ እንደው ምን ብዬ ልንገርሽ እንደዛ አደረጉን። እንኑትኝ ጀማልና ሐሰን ለመጀመሪያ ጊዜ ፍርድ ቤት የቀረቡት ከአምስት ዓመት በኋላ ሲሆን ከስምንት ዓመት በኋላ ደግሞ የሞት ፍርድ ተበይኖባቸዋል በማለት ያለውን ሁኔታ ገልጸዋል። በዚህ ሁኔታ ውስጥ 13 ዓመት ታስረው የቆዩት ሁለቱ ወጣቶች አሁን ግን ይግባኝ ለማስገባት የ30 ቀን ጊዜ ብቻ እንደተሰጣቸው፣ ይህ ካልሆነ ግን ወጣቶቹ የሞት ፍርድ እንደሚያሰጋቸው የተከሳሽ ቤተሰቦች መግለጻቸውን የጠቀሰው ዘገባ የጀማል እህት የሆኑት ፋንታነሽ በበኩላቸው ወጣቶቹ ለረዥም ዓመታት የታሰሩበትን ምክንያት እንደማያውቁ ሌሎቹ እንደሚያዙት ተይዘው እንደሆነ እንደሚገባቸውና ወጣቶቹ ሰው ሲደበድቡ እንደሆነ የሚያሳይ ቪዲዮ እየተቀረጹ እንደሆነ እንዴት ቪዲዮ ሲቀረጹ ዝም አሉ ለሚለው ጥያቄ እህታቸው በሰጡት ምላሽ ዱላ እንደበዛባቸው፣ ቋንቋ አይችሉም፣ ሰው ገድለው ቢሆን ኖሮ እስካሁን አይታሰሩም በማለት ያለውን ሁኔታ በተመለከተ ገልጸው ተማጽኗቸውን አቅርበዋል። ተቀጠቀጡ፣ በጣም ብትር በዝቶባቸዋል። እንደገና ደግሞ ቋንቋ የሚችል የለም አለ እኛ ጠንቶብናል አለ ብትር ተቀጥቅጠናል አለ ምቶሎ ሲሉን ለመሄድ ነው አለ ጣታችሁን አምጡ አሉና አለ ጣታችን ላይ ልቅልቅልቅልቅ አረጉ እስክርቢቶ አለ ሀይች ላይ ጫን ጫን በሏት አሉና አለ ጫን ጫን አልና አለ ምን እንደሆነ ምን እንዳሉና አናውቅም አለ። ችግሩ ቋንቋ ለማወቃቸው ባህርተኛ በመሆናቸው አንደኛ የ18 ዓመት ልጆች ናቸው፣ ህፃን ልጆች ናቸው። ሰው አግኝተው ቢሆን እስከ ዛሬ እስር ቤት አይታሰሩ። ፈጣሪ ኢትዮጵያውያን እንዴት ናቸው? ዛሬ ከባድ ነገር ይዣለሁ። እኒህ የምትመለከቷቸው በፎቶ ላይ የምትመለከቷቸው ልጆች በሳውዲ አረቢያ ለ13 ዓመት በእስር ቤት ሲሰቃዩ ኖረዋል። የታሰሩበት ኬዝ በስራ ቦታቸው አንድ ሱዳኒ ሙቶ እናንተ ናቸው የገደላችሁት በመባል ብቻ በጥርጣሬ ይህን ያክል ዓመት በእስር ቤት ሲሰቃዩ ኖረዋል። ውድ ኢትዮጵያውያን እኒህ ልጆች የታሰሩትን ሁሉ ጊዜ ቆይተው ማንም
የሚከታተላቸው በማጣት ብቻ ሊገደሉ አንድ ቀን ቀርታቸዋል። ነገ ሐሙስ ብቻ ማለት ነው። እባካችሁን ይችን አንድ ቀን የእነሱን ህይወት የምንታደግባት ብቻ ትሆናለች። እባካችሁን ሁላችሁም ድዩት እያደረጋችሁ ለሚመለከተው አካል ለማድረስ ሁላችሁም ጣሩና የእኒህ ልጆች ህይወት እባካችሁን እንታደጋ ትላለሁን። እባካችሁን ዝም እንዳትሉ። ትላልቅ ዩቲዩበር፣ ትላልቅ ቲክቶክ። የዛሬው ደግሞ አሳዛኝ ቪዲዮ ይህን ይመስላል። እባካችሁን ሼር ማድረጋችሁን አትርሱ። አብራችሁን ስለነበራችሁ እጅግ አድርጌ ከልብ አመሰግናለሁ። ውድ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት የእግዚአብሔር ሰላምና ፍቅር ይብዛላችሁ። መልካም ጊዜ። ሼር ማድረጋችሁን አትርሱ።